ሰላም ውድ አርትስ ኦንላይን ቤተሰቦች እንደምን አርፍዳችኋል? የዕለተ ማክሰኞ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ብሩክታይ ተገኘ ነኝ። ጠቅላይ ሚኒስትር አብይ አህመድ ከፍተኛ የመንግስት የስራ ኃላፊዎች ኢትዮጵያና ህዝቧን በሐቅ በማገልገል ከልመና የማላቀቅ ኃላፊነት እንዳለባቸው አሳሰቡ። ጠቅላይ ሚኒስትሩ ይህን ያሉት አዲስ ምዕራፍ በአገልጋይ መሪነት በሚል ሐሳብ አዲስ ለተሾሙ ከፍተኛ የመንግስት የስራ ኃላፊዎች ስልጠና መስጠት በጀመሩበት ወቅት ነው። በዚህ ወቅትም ቀጣይነት ያለው የስራ ልምምድ ካዳበርን ኢትዮጵያን ተረጂ ሳይሆን የምትረዳ አገር ማድረግ እንችላለን ብለዋል። ጠቅላይ ሚኒስትር አብይ በስልጠናው ማስጀመሪያ ላይ ባስተላለፉት መልእክት የኢትዮጵያ ህዝብና ታላቋን ኢትዮጵያ ለማገልገል እድል የተሰጣችሁ ከፍተኛ የመንግስት የስራ ኃላፊዎች ልትደሰቱ ይገባል ብለዋል። አመራሮች ህዝብን ለማገልገል ባገኙ ታላቅ እድል ተጠቅመው ኢትዮጵያን ለማሻገርና በተግባር የተደገፈ ታሪክ ለመጻፍ መነሳሳት እንዳለባቸው ማሳስበዋል። የኢትዮጵያን ህዝብ በሚያገለግሉበት ወቅት ከሌብነት ፍጹም ነጻ በመሆን ኢትዮጵያንና ህዝቧን በሐቅ በቅንነትና በታማኝነት በማገልገል ከልመና ለማላቀቅ አንገታቸውን ቀና እንዲያደርጉ መስራት አለባችሁ ብለዋል። ኢትዮጵያ ውስጥ በርካታ ትኩረት ያልተሰጣቸው ጉዳዮች አሉ ያሉት ጠቅላይ ሚኒስትሩ ኃላፊዎች ከታዩት ይልቅ ወዳልታዩት አተኩሩ ብለዋቸዋል። ለአምስት ተከታታይ ቀናት በሚሰጠው ስልጠና ሚኒስትሮች፣ ሚኒስትር ዴታዎች እንዲሁም ሁለቱ ምክር ቤቶች አፈ ጉባኤዎች ተገኝተዋል። ኢዜአ እንደዘገበው ከስልጠናው መጠናቀቅ በኋላም ከአመራሩ የማድረግ ጉጉት ያወቀውን ለመተግበር ቁርጠኛ መሆንና የዓላማ ጽናት ይጠበቃል ብለዋል። እንደ ሌላው ኢትዮጵያዊ ሁሉ የአፋር ህዝብ ዛሬም ለሰንደቅ ዓላማው ክብር ዋጋ እየከፈለ ነው ተባለ። የክልሉ ምክር ቤት አፈ ጉባኤ ወይዘሮ አሲያ ከማል የአፋር ህዝብ ለሰንደቅ ዓላማውና ለሀገሩ ባለው ፍቅር ኢትዮጵያን ለማፈራረስ የተነሳውን የአሸባሪውን ህወሓት ጥቃት ለማክሸፍ መስዋዕትነት እየከፈለ ነው ብለዋል። የክልሉ ህዝብ አሸባሪው ቡድን የሀገሪቱን ዋነኛ የገቢና ወጪ ንግድ መስመር ለመዝጋት የነበረውን እቅድ ከጀግናው መከላከያ ሰራዊት ጎን ተሰልፎ በመፋለም አክሽፏል ብለዋል አፈ ጉባኤዋ። ህዝቡ ለሀገሩ ሉዓላዊነትና ለሰንደቅ ዓላማው ክብርም ማናቸውንም የህይወት ዋጋ ለመክፈል እንደ ቀድሞ ሁሉ ዛሬም ቁርጠኛና ዝግጁ መሆኑን አፈ ጉባኤው አረጋግጠዋል። እንደ ሌላው ኢትዮጵያ ሁሉ የአፋር ህዝብ የማንነት መገለጫቸው የሆነውን ሰንደቅ ዓላማ በማስከበር የሀገሪቱን ሉዓላዊነት ለማስቀጠል ታሪካዊ ኃላፊነቱን እየተወጣ መሆኑን ተናግረዋል። የአፋር የሃይማኖት መሪ ሱልጣን አሊ ሚራህ በአንድ ወቅት ሰንደቅ ዓላማችንንና የሀገራችንን ዳር ድንበር እንኳን እኛ ግመሎቻችንም ጠንቅቀው ያውቃሉ ያሉትን ታሪካዊ ንግግር የጠቀሱት ወይዘሮ አሲያ የአሁኑም ትውልድ በተግባር ኢትዮጵያዊነቱን ለሀገሩ ያለውን ፍቅር አረጋግጧል ብለዋል። የኢትዮጵያ አየር መንገድ በአራት ዘርፎች ምርጥ የስካይትራክስ የ2021 የአየር መንገድ ሽልማቶች አሸናፊ ሆነ። አየር መንገዱ እንደ አውሮፓውያን አቆጣጠር የ2021 የአፍሪካ ምርጥ አየር መንገድ ሽልማትን ጨምሮ ለአራት ተከታታይ ዓመታት ነው የተሸለመው። የአፍሪካ ምርጥ የቢዝነስ ክፍል ሽልማትን ለሶስት ተከታታይ ዓመታት፣ የአፍሪካ ምርጥ የምጣኔ ሀብት ክፍልም ለሶስት ተከታታይ ዓመታት አሸንፏል። አየር መንገዱ በዓለም አቀፍ የአየር መንገድ ደንበኞች ምርጫ እንደ አውሮፓውያኑ አቆጣጠር በ2021 7 ደረጃዎችን በማሻሻል ከምርጥ 100 የዓለም አየር መንገዶች 37ኛ ደረጃ መያዙም ተነግሯል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የኮቪድ-19 ወረርሽኝ ከተከሰተ ወዲህ አየር መንገዱን በስኬት ማስቀጠል ፈታኝ ስራ እንደነበረ ገልጸዋል። ሆኖም እኛ ኢትዮጵያውያን ተስፋ አልቆረጥንም። ለደንበኞቻችን ያለንን ታማኝነት ጠብቀን በረራችንን በመቀጠላችን ስኬት አስመዝግበናል ብለዋል። ሽልማቶቹ በዓለም ዙሪያ ያለማቋረጥ አገልግሎት መስጠት የሚያስችል የጥረት ማረጋገጫ መሆናቸውንም ተናግረዋል። አየር መንገዱ የተጓዦችን ድምጽ በማግኘት የስካይትራክስ ሽልማት አሸናፊ መሆኑ ስኬቱን ያጠናክረዋል ነው ያሉት አቶ ተወልደ። የስካይትራክስ ዋና ስራ አስፈጻሚ ኤድዋርድ ፕሌስቴድ በበኩላቸው የኢትዮጵያ አየር መንገድ ሽልማቱ ለአራት ተከታታይ ዓመታት በማሸነፍ ምርጥ የአፍሪካ አየር መንገድ መሆኑን አስመስክሯል ብለዋል። ሽልማቱም ለኢትዮጵያ አየር መንገድ ደንበኞችና ለስኬታማነቱ አስተዋጽኦ ላደረጉ አመራርና ሰራተኞች ከፍተኛ እውቅና ስለመሆኑም ተናግረዋል። ከ7 ሚሊዮን ብር በላይ የሚገመቱ የኮንትሮባንድ እቃዎች በቁጥጥር ስር ዋሉ። እቃዎቹን በቁጥጥር ስር ያዋለው የአዋሽ ጉምሩክ መቆጣጠሪያ ቅርንጫፍ ጽህፈት ቤት ሲሆን ግምታዊ ዋጋቸውም 7.5 ሚሊዮን ብር ገደማ መሆኑን የተገለጸው በጽህፈት ቤቱ የኮንትሮባንድ መከላከል ቡድን መሪ ኢንስፔክተር አለሙ ይመር ለኢዜአ እንደገለጹት የኮንትሮባንድ እቃዎቹን የተቆጣጠሩት በመኢሶ ከተማ ውስጥ ነው። ኮንትሮባንድ አዘዋዋሪዎቹ በምስራቁ የሀገሪቱ ክፍል በመነሳት እቃዎቹን ወደ መሀል ሀገር ለማስገባት ሲዘጋጁ በቁጥጥር ስር መዋላቸውን ቡድን መሪው አስታውቋል። የጉምሩክ ሰራተኞችና የጸጥታ አካላት ህገወጥ የመተላለፊያ መስመሮችን በመዝጋታቸው እቃዎቹን ጭነው የነበሩ ተሽከርካሪዎች
በግለሰቦች መኖሪያ ቤቶች ለማራገፍ መገደዳቸውንም አስረድተዋል። ከህብረተሰቡ ጋር በመተባበር በተደረገ ክትትል እቃዎቹ በአራት ግለሰቦች ቤት ውስጥ ተከማችተው መገኘታቸውን ገልጸው ከተያዙት እቃዎች ልባሽ ጨርቆች፣ መድኃኒትና ሲጋራ እንደሚገኙበት ጠቅሰዋል። የአካባቢው ነዋሪዎች ከጉምሩክ ሰራተኞችና ከጸጥታ አካላት ጋር በመቀናጀት የኮንትሮባንድ እቃዎችን በቁጥጥር ስር እንዲውሉ ላበረከቱት አስተዋጽኦ ኢንስፔክተር አለሙ ምስጋናቸውን አቅርበዋል። ውድ አርሶ ኦንላይን ቤተሰቦች ያዝነላችሁ ዜናዎቻችን ይህን ይመስሉ ነበር። መልካም ቆይታ።